وقت لای وقت ودی موبی میره و تو سلام نچو ادید نچو این هم دیده ده نیسا ساله میده این وان چنشا Good day, what dear movie media visa watching today? Ane Musa Safiya with Saudi Guzoyara Gino Kajerman with Saudi Yetogaz and Nongre Allah Salamza Eskapan Ungidea Lonunita Mendem Messil, Yamuvi Media Bits of Watch, Inshallah, Nasser and Kula Chuanda Musa, the Senyana? Dave, Salam Badachundi Safiyas? Dislish? Saudi Islam to Judas Pusha? Yes, no Saudi made it for me. But I'm okay to know, and now let's see you look at the other better. Yeah, I'm okay. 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 እንሻአላህ ወደ ሳውዲ እየተጓዝን ያለነው እንሻአላህ መጀመሪያ ትራንዚት ሌላ ሀገር ነው እናረጋው እዛ ስለደስ ያለው ሁኔታ እናግራቸዋለን በላው እንጠጣውና ሳያቸዋለን Safiya, I have brought plenty of food. I am not going to make my own masala for my lunch. Yes, sir. Yes, sir. Yes, Moosh, alone. Assalamualaikum warahmatullahi wabarakatuh. Good morning. Stop that. What is it? Bala or Sheikh Musa Tanyitual, Miskin. Saviam, Tanya Mukarachina. I don't know. Was it over there? I don't know. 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 Nibla? Yeah. Shimbala. Nah, Gede Musa, but I'm conjoined with the river. I'm not sure. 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 Inshallah, the mosque. Saudi is in this room, as I actually know. I'm Musa, I'm not sure what I'm saying. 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 Go was in the country. Allah has a degree. Now, on a ski, then the Mumugum Balan? Neo. Neo. Let's go. Let's go. Look at again. I'm a good Balan. It's not a good. Let's go.
ልብስ አለው። የጆሮ ልብስ አለው። ይፈልጋል። በጣም ፍልክሶ በጣም ይጮራል እኮ። ይብሩር ይላል። አቃል ሀደ አሁን ምሳችን የበላ ነው። ቀድሞ አሁን ምግብ አዘናል። በኋላ ደግሞ ጠያራ ይላል። ፍልክሶ ጠያራ ሌላ አበሬ ነው። አሁን ያው ምግብ እየተዘናል እየጠበቀን ነው። ምግባችን ደግሞ እንደሚመስል እስኪ እዚህ ኤርፖርት ላይ እንግዲህ ምግባችን መጥቷል። ሙሳ መጥቷል። እስኪ ሙሳ ምንድን ነው የመጣለ? እንግዲህ ምንድን ነው የመጣለ? ዶሮ ቺፕስ እና በዶሮ እና የተለያየ ይጠጣ። ምናለሽ? ኦሬንጅ ዛፍት። ኦሬንጅ። እኔ ደግሞ ማንጎ። አንተ ማንጎ። በሉ እንግዲህ ይጣፍጣችሁ። ለእኔ ደግሞ ሳንዱች ተነ መጣሁ። ሳንዱች ተነ አንድ ነገር። እሺ አሁን ምግብ በላን መጠጣችላለ ይችላል። ያ ቸከባል ቸከብ አየሽ ቸከብ። ኦኬ ወራህመቱላሂ ወበረካቱ። ዛሬ ሞቀል አይደል? እና እኛ ሳውዲ ደርሰን እንግዲህ ያው አልሐምዱሊላህ በሰላም ደርሰናል። አሁን ወንድማችን እስከሚመጣ ያው ፒክ እስከሚያደርገን ነው የሚጠብቀው። ከክሴ ልጅ ይመጣል ይወስደናል። ይወደሉ በደንብ ያምራል ያምራል። አዎ ተው እባክህ። እና እንግዲህ ያው እንደምታዩት ነው። ዛሬ በጣም ሙቀት ነው። ማሻአላህ ደስ ይላል። ፀሐይ ነው። ያው እኛ እንግዲህ ከብርድ ሀገር ነው የመጣ ነው። አልሐምዱሊላህ እና እስኪ ያለውን ደግሞ ፕሮግራማችን ይቀጥላል። ከኛ ጋር እንግዲህ ውድ የሙቤ ሚዲያ ቤተሰቦች እስካሁን ድረስ ከጀርመን ወደ ሳውዲ አረቢያ የነበረን ጉዞ ይህን ይመስል ነበረ። አሁን ደግሞ እንሻላ ቀጣይ ጉዞ ያው ከጅዳ ወደ መካ ነው የምናደርገው። እንሻላ ኡምራ ስናደርግ ያው ቪዲዮ እንቀርጽላችኋለን፣ እናሳያችኋለን። የሚቀጥለው ቪዲዮ እንሻላ ተከታተሉት። በተረፈ ቪዲዮን ላይክ ሼር ማድረግ አትርሱ። እስካሁን ድረስ ከኛ ጋር ስለነበራችሁ እጅግ አርግቼ አመሰግናችኋለሁ። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቀጣይ ቪዲዮ እንዳያመልጣችሁ። ማሻአላህ እንግዲህ ያው ዛሬ አላሁ ፉቀን ከቤተሰቦቻችን ጋር ከባባ ጋር እንሻአላህ ዑምራ እያረግን ነው። አልሐምዱሊላህ ከልጆቻችን ጋር አልሐምዱሊላህ።